የትላንትና ምላሽ በአጠቃላይ ሳይው ለህዝቡ ግልጽ የሆነ ነገር ጠቅላይ ሚኒስትሩ ያስቀመጡበት ሂደት ነው ያለውና ህዝቡ እዚህ ምዛም ረክቶ በተለያየ ትክክል ባልሆኑ ባሉ ባልታ በበሬ ወለደ አሳሰቦች እንዳይነዳ ያደርጋቸዋል። ሁለተኛ ሀገራዊ ፋይዳ ያላቸውን ሀገራዊ ፋይዳ ያስረዳል። በተለይ በኢኮኖሚ ረድፍ የተሰሩ ስራዎችን ትላንት በተቀመጠው ልክ ግንዛቤ የሌላቸው ህዝቦች ነበሩ፣ ያረዳድ ችግሮች ነበሩ። እዚህ ላይ ግልጸኝነት እንዲፈጠር የተደረገበት ሂደት ነው ያለው። ከብድር ከእዳ አመላለስ ጋር ተያይዞም ግልጽ የሆኑ ነገሮች አልነበሩ። ይህንን ጠቅላይ ሚኒስትሩ ባስቀመጡ ሰዓት ብዙ ግንዛቤ ለማግኘት ተችሏል ብዬ አስባለሁ። የሰጡት ማብራሪያ ሰላምና ጸጥታ የውስጥ ሰላማችንን ማረጋጋት አለብን፣ እኛ ሰላም ስንሆን ነው የውጭውንም ማስከበር የምንችለውና ከውስጥ ስምምነት መፈጠር እንዳለበትና በአማራ ክልል በኦሮሚያ ክልል አንዳንድ ነፍጥ አንስተው የሚታገሉ ሰዎች በምርጫ ብቻ ነው ስልጣን መያዝ ያለበት የሚለውን በደንብ ቦልድሊ አብራሩበት ሁኔታ ነው እና ያለው የተሰጠው ነገር በጣም አሪፍ ነው። ከብሪክስ ጋር ከመቀላቀል ጋር ተያይዞ አገሪቷ ብሪክስ መቀላቀሏ ያላትን ፋይዳ በግልጽ ያስቀመጡበት ሁኔታ ነው ያለውና ይህንን ለመረዳት ይያለው ብሪክስን በዚህ ዘመን መቀላቀላችን እንደ ትልቅ እሴትና አሴት መቁጠር ያለብን ይመስለኛል። እኔም እንደ አንድ ወጣት ይሄን እቁና ሳሰጥ ማለፍ አልፈልግም። በክቡር ጠቅላይ ሚኒስትሩ ትልቅ ኮሚትመንት አማካኝነት ብሪክስን ተቀላቅለናል። ለቀጣይ ብሪክስን መቀላቀላችን ኢኮኖሚያችን ላይ እንዴት አርጎ ኢምፓክት እንደሚፈጥር ምን አይሆንም። በእርግጠኝነት ኢምፓክትም ስለሚፈጥር ነው። ልክ እንደ ብሪክስ ያሉ ተቋማቶች ጋራ በጋራ መስራት እንፈልጋለን። ከኑሮ ውድነት ጋር ተያይዞ የተጀመሩ ነገሮች አሉ። ጠቅላይ ሚኒስቴራችንና ክብርት ከንቲባ ይጀምሩታል፣ ሮል ሞዴል ሆነው ይጀምራል። ግን ቀጣይነቱ ነው አስቸጋሪ። ቀጣይነቱ አስቸጋሪ ነው እንጂ ተጀምሯል ነገሩ። ግን በዚሁ ሞመንተም ከቀጠለና ማህበረሰቡ በራሱ ሱብቻ ሳይሆን የሚከታተለው ማካል መከታተል መቻል አለበት። በአገር ደረጃ የስንዴ ምርት፣ ሌሎች ነገሮች፣ የከተማ ግብርና፣ በከተማ ግብርና ዙሪያ ይሄ የሌማት ትሩፋት ሁሉም ሊሰራ ይገባል ብዬ አስባለሁ። ምክንያቱም በአጠቃላይ ገበሬ በሚያመርተው ብቻ ፍላጎታችን ይሸፈናል ተብሎ አይታሰብም። ስለዚህ በእያንዳንዱ ጓሮ ባለው ሁኔታ ሁሉ ሰው ሊሰራ ይገባል። የህግ ማስከበር ዘመቻ ላይ ነው የሚገኘው በተለያዩ ቦታዎች። ይህን የህግ ማስከበር ሰላም ወዳዱ ዜጋ ቶሎ ባጭር ጊዜ እንዲጠናቀቅና ከግብ እንዲደርስ በእርግጠኝነት ከመንግስት ጎን ይቆማል ብዬ ተስፋ አደርጋለሁ። እኔም እንደ አንድ ወጣት የመንግስትን ሀሳብ ስለምቀበል ማለት ነው። ነገር ግን በየቦታው አሁን የሚታዩ መለኳኮሶች ክቡር ጠቅላይ ሚኒስትሩም ሲናገሩ እንደነበሩት አምኖ እስከመጣ ለንግግር ክፍት እስከሆነ ድረስ በድርድር መፍታት እንችላለን ብሏል። በድርድር መፍታት የሰው ህይወትንም ጭምር እንዳይቀጠፍ ያደርጋል። መጀመሪያ ሰላም ከራስ ነው የሚጀምረው፣ ከውስጥ ነው የሚጀምረው፣ ከቤተሰብ ከሰፈር እያለ እስከ ሀገር ቀጥላ እያንዳንዱ ማህበረሰብ ሰላሙን ራሱ ነው መጠበቅ ያለበት። ራሱ ካልሆነ ማንም ሊያስጠብቅለት አይችልም።